አትለቃትም ምን ማድረግ ነው የምትፈልገው እሷን ሽባ ሽባ ማረክ አዎ ዜሮ ማረክ አረ ኦኬ ዜሮ አታሸንፈኝም አታሸንፈኝ አንተ አታሸንፈኝም አታሸንፈኝ አታሸንፈ አዎ ሽባ ማረክ ነው የምትፈልገው ሽባ አርከስተኛታለህ ለታስተኛት እኔን እየታገለችኝ ነው እየታገለች ነው እምቢ አለችኝ አልከዛ ማለች እምቢ አለች አልሰማህም ማለች እግሯን ያስቀው እግሯን ያስቀው ስለዚህ ሽባ ለታረጋት ነው የምትፈልገው አለቀች ስንት ሆናችሁ ነው ሷላ የተቀመጣችሁት ቁጥር የለን ብዙ ናችሁ ማለት ነው ሁሉም ይጣላታል ማንንም ሰው ይጣላታል ዳዮት ተረኩኝ አሃ እሄንም ነው ያረከው አንተ ነህ ስራው ቦታ አሰራ ዜሮ ሆና ተቀበጣለህ ወው ለቀቁኝ ነይ ስማ አው ጭፍራዎችን ያዛው አትለቃትም የራስ አርጋታ አሁን በናዝሬቱ ጌታ በኢየሱስም ልቀቃትና ቻ ጂሰስ ካፍሪ ካፑራ ዲያ ባሳማ ካላፑራ ደ እዴ ማን ነው ሰምሽ አብነት አብነት እንኳን ደህና መጣሽ አብነት ጌታ ጋር መጣሽ ከደብረ ዘይት ከደብረ ዘይት ከደብረ ዘይት የሰፈር ነው ደብረ ዘይት ገበያ ዳር ነው ገበያ አካባቢ ኢየሱስ ክርስቶስ ይባረክ ምንድነው እግርሽን ጀርባሽን ወገብሽን የሚሰማሽ ነገር መቆም አልችልም መቆማት ይችላል ሽባ አረጋታለሁ የሚል ብዙ ጭፍራ አለኝ የሚል ጋኔን ከላይሽ ላይ ወጣ ዛሬ አሜን አሜን ይላል አሜን ጌታ ላመስግኝ አሜን ለለለለለለ ከማጋነ መትኖር ያው ሁን ብቻዬን ለብቻሽ ነው መትኖር ይሁን አአ ለዚህ ጋር ስሚኝ አቤት ስሚኝ አንቺ የከበረ ህይወት ዛሬ ትጀምሪያለሽ አሜን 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 ብዙ ጊዜ የተዳር ግንኙነት ይሆናል ብለሽ የምትጀምሪው ነገር አያለሁ ግን አይሳካም ይበላሻል ወደ ሌላ ህይወት ትገበያለሽ ነገሩ ሊፈራርሳል ይሄንን የሚያደርገው ጋኔን ሽባ ከመያርጉት መናፍስቶች ጋር እየተባበረ የሚሰራ ነው ዛሬ ግን ተፈተሻል ነፃ ወጥተሻል አስደናቂ የሆነ ሜሬጅ ጄነሽ ይቀባ ካማቢ አሮባ ሳባባይ Hallelujah! Amen! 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 እስቲ አንድ ሰው ተፈትቻለሁ ይበል። ተፈትቻለሁ ይበል። ተፈትቻለሁ። እግዚአብሔርን አመስግኑ። ስሚ፣ በዚህ 3 ወር ውስጥ ምስክርነት ዘሽ ተመጃለሽ። አሜን። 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 ስራሽ ተባርኳል። አሜን። አንቺ ተባርከሻል። አሜን። ህይወትሽ ተባርኳል። አሜን። ደስ ይበልሽ። እሺ። ነጻነሽ። ቅባት ያስፈልገኛል። በጣም ይዋጋኛል። ግን እኔ ለሸንፈኝ እናማን ፈቅድ በጣም ታግዬ ነው የምጠው ማለት ነው አሁን ሰምተሽኛል ዚግር ላይ ዚግር ላይ ያለ መንፈስ ተሰብሯል አሜን አሜን ጂሰስ ኢየሱስ ይባረክ እግዚአብሔር ጌታን አመስግኑ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።